ሰላም ደና ይስጥልኝ የተወደዳችሁ ውዴቶም ቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንደ ተለመደው ለዛሬ ወቅታዊና ተቃሚ መረጃዎችን ወደ እናንተ ማድረሳችሁ ይሆናል። የመጀመሪያው መረጃ አስቸኳይ መረጃ ነው። በሳውዲ አረቢያ ለምትገኙ ውዴቶም ቲዩብ ቤተሰቦች ከአስሪዎቻችሁ ጋር ለሚፈጠር አለመግባባት ጋር ተያይዞ በሳውዲ የሚገኘው የኢትዮጵያ ኤምባሲ አስቸኳይ ማሳሰቢያ አውጥቷል። መረጃውን ወደ እናንተ ማድረሳችሁ ይሆናል። ሌላው በዩናይትድ አረብ ኤምሬት ለምትገኙ ቪዛ ለምታሳድሱ በቅርቡ እንግዲህ አዲስ የወጣ ህግ ወይም መመሪያ አለ። እንዳትንገላቱ። ቪዛ ለማሳደስ ከመሄዳችሁ በፊት የኮሮና ምርመራ 72 ሰዓት ያልበለጠ ማድረግ ይኖርባችኋል። መረጃውን ወደ እናንተ ማድረሳችሁ ይሆናል። ይህንና መሰል መረጃዎችን እስከመጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁል ጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን ሰብስክራይብ አድርጉ። ቶማስ ባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ። እንደዚሁም የቢዝነስ ሐሳቦች የሚተላለፉበት የዩቲዩብ ቻናል ነው። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ ቶም ቲዩብ ቤተሰቦች፣ መግቢያ ላይ ተጠቀስኩት የመጀመሪያው መረጃ አስቸኳይ መረጃ ነው። በሳውዲ የሚገኘው የኢትዮጵያ ኤምባሲ ያወጣው ማሳሰቢያ ነው። ማሳሰቢያውን እንደሚከተለው ወደ እናንተ ማቅረብ ይሆናል። በድርጅቶች ውስጥና ግለሰቦች ጋር ተቀጥረው ሲሰሩ ከአሰሪዎቻቸው ጋር አለመግባባት ተፈጥሮ ያጋጠመ ባሉ ጉዳዮች ዙሪያ አልፎ አልፎ በዜጎች በኩል ቀላል የሚመስሉ ግን መብት ከማስከበር ረገድ መስተካከል ያለባቸው ጉዳዮች በተደጋጋሚ ሲከሰቱ ይስተዋላል ይላል። በተለይ ከአሰሪዎች ጋር አለመግባባት ጋር ተያይዞ በሳውዲ የሰራተኞችና ማህበራዊ ጉዳዮች መስሪያ ቤት ወይም መክተብ አልመል በኩል ለፍርድ ቤት ውሳኔ ለመስጠት በሚሞክርበት ወቅት በተደጋጋሚ የሚታዩ ችግሮችን ለመቅረፍ ይቻል ዘንድ የሚከተሉት ጉዳዮች ላይ በዜጎች በኩል ትኩረት እንዲሰጥባቸው የቆንጽላ ጽሕፈት ቤቱ ያሳስባል ይላል። አንደኛ፣ ከአሰሪዎቻችሁ ጋር አለመግባባት ተፈጥሮባችሁ ወደ ሳውዲ የሰራተኞችና ማህበራዊ ጉዳይ መስሪያ ቤት መክተብ አልመል በመሄድ ክስ የመሰረታችሁ ክሱ ወደ ፍርድ ቤት እስከሚተላለፍ ድረስ ስራችሁን መልቀቅ የለባችሁም። ለዚህም ዋነኛ ምክንያት በሳውዲ ሰራተኞችና ማህበራዊ ህግ መሰረት አንድ ሰራተኛ ለአሰሪው ከ30 ቀን በፊት ቀድሞ ሳያሳውቅ ስራውን በገዛ ፈቃዱ አስቀድሞ ለቆ ከወጣ መጨረሻ ላይ የአገልግሎት ክፍያውን አያገኝም። ሁለተኛ፣ አሰሪው ግለሰብ ወይም ድርጅት በራሱ ከስራ ለሚቀንሰው ሰራተኛ የአገልግሎትና ካሳ ክፍያ ለሰራተኛው እንዲከፍል ደንቡ ያስገድዳል። በዚህ ምክንያት አሰሪዎቻችሁ በራሳቸው ስራ እንድታቋርጡ የሚያደርጉ ከሆነ በተቻላችሁ መጠን የስንብት ወረቀት ወይም አሰሪው ራሱ ስራችሁን በፍቃዱ እንዳስቆማችሁ የሚገልጽ ወረቀት ወይም ማስረጃ መጠየቅና መያዝ ይኖርባችኋል። ሶስተኛ፣ አሰሪዎቻችሁ በባዶ ወረቀት ላይ ወይም በማታነቡትና በማይገባችሁ ቋንቋ እንድትፈርሙ ብትጠየቁ የጽሑፉን ወይም የምትፈርሙበትን ትክክለኛ ምክንያትና ትርጉም ሳትረዱ በፍጹም መፈረም አይኖርባችሁም። ቆንጽላው በመክተብ አልመል የተያዙ ጉዳዮችን በሚከታተልበት ወቅት በርካታ ዜጎች በመምሰል ሁኔታ በባዶ ወረቀት ላይ እንዲሁም በማያውቁት ሰነድ በስተት ወይም በመታለል ደሞዝና የአገልግሎት ክፍያ ላይ ሳይቀበሉ እንደተቀበሉ ሆኖ የፈረሙ በመሆናቸው ሊያገኙ የሚገባቸውን ክፍያ ሳያገኙ የቀሩበት ተደጋጋሚ አጋጣሚዎች ታይተዋል ብሏል። አራተኛ፣ ማንኛውም ስራ የሚጀምር ሰራተኛ ኮንትራት ከአሰሪው ጋር ሊፈራረም ይገባል። የኮንትራቱን ኦሪጂናል ወረቀት ወይም ኮፒ መያዝ አለበት። በተለይ ከአሰሪዎች ጋር አለመስማማቶች ተፈጥረው ጉዳዩ ወደ ክስ የሚሄድ ከሆነ በፍርድ ቤት ግለሰቡ ወይም ግለሰቧ ለስንት ዓመት ያህል በስራ ላይ እንደነበረ የሚያሳይ ሰነድ ከፍርድ ቤት ቢጠየቅ ወይም አሰሪዎች የአገልግሎት ጊዜን በተመለከተ ቢክዱ የኮንትራት ቀሪውን ኮፒ እንደ በቂ ማስረጃ በማቅረብ የአገልግሎት ክፍያ ለመውሰድ ይቻላል። አምስተኛ፣ ደሞዛችሁን የባንክ አካውንት በመክፈት በባንክ በኩል ብትቀበሉ
ይመረጣል። በተለይ በፍርድ ቤት ደሞዛችሁ ምን ያህል እንደነበረ ብትጠየቁና ኮንትራክትም ባይኖራችሁ የባንክ አካውንት ማመሳከሪያ ባንክ ስቴትመንት ላይ አሰሪው ምን ያህል ገንዘብ ደሞዝ ሲከፍል እንደነበረ ስለሚያሳይ ክፍያን በባንክ ማድረጉ ይመረጣል ይላል። በመጨረሻም ስድስተኛ ደሞዛችሁን በብር በእጃችሁ የምትቀበሉ ዜጎች ደሞዛችሁን ስትቀበሉ ስማችሁንና የተቀበላችሁበትን ቀን የሚጠቅስ ደረሰኝ መቀበል ያስፈልጋል። ይህ ካልሆነ በምትሰሩበት ቦታ ላይ የደሞዛችሁን ክፍያ ሊስት ወይም ፔሮል ካገኛችሁ በስልካችሁ ፎቶ በማንሳት ቀሪ መረጃ መያዝ ወደፊት ሊፈጠሩ የሚችሉ አለመስማማቶች በማስረጃ ማቅረብ ይቻላል ይላል። ውዴቱም ትብ ቤተሰቦች ስለዚህ እነዚህ የተነሱት በጣም መሰረታዊ የሆኑ ነገሮች ናቸው። እንግዲህ በአጠቃላይ በርግጥ ይሄ ለሳውዲ ቢሆንም ማሳሰቢያው ሁሉ ይሄ ማሳሰቢያ ግን በየትኛውም ቦታ ላላችሁ ይጠቅማል። በዩናይትድ አረብ ኤምሬት፣ በኳታር፣ በኦማን፣ በቤሩት፣ በሁሉም ቦታ ላላችሁ ሊሰራ የሚችል ማሳሰቢያ ነው። በጣም ኢምፖርታንት የሆኑ ነገር ግን ዜጎቻችን በጣም ችላ የምንላቸው በርካቶቻችን በዚህ የተነሳ የምንጎዳው ብዙ ነገሮች አሉ። እንግዲህ እንደምታውቁት እያንዳንዱን ፍርድ ቤት ስትሄዱ ሁሉም ነገር በማስረጃ ነው። በርካታ ዜጎች እንግዲህ ደሞዝ እንዳልተከፈላቸው ይታወቃል። እያለቀሱ እያነቡ ተቸግረው ነገር ግን ማስረጃ ባለማቅረባቸው ምክንያት ፍርድ ቤቱ ምንም ሊያደርግ አይችልም። እንደዚሁም ኤምባሲውም ቆንጽላ ጽህፈት ቤቱም ምንም ማድረግ አይችልም። ያለ መረጃ ምንም ማድረግ አይቻልም። እንደተበደላችሁ እየታወቀ ችግር እንደገጠማችሁ እያወቀ ኢቭን ዳኛው ሁላ ሊያውቅ ይችላል። እንደ ሰብአዊነት በውስጡ ያውቃል ያንን ነገር። ግን መረጃ ከሌለው ግን ፍርድ ቤት ምንም ሊፈርድላችሁ፣ ፖሊስ ምንም ሊያመጣ አይችልም ማለት ነው። ስለዚህ እነዚህ ነገሮች ላይ በጣም ጥንቃቄ ማድረግ አለባችሁ። አሁን የተነሱት ነገሮች እጅግ በጣም መሰረታዊ ነገሮች ናቸው። አንደኛው እንግዲህ ስትጣሉ አለመግባባት ይፈጠራል፣ ያለ ነገር ነው። ነገር ግን አለመግባባት ሲፈጠር ዝም ብላችሁ ስራችሁን ጥላችሁ ወይም ማቆም በአንድ ጊዜ ሳይሆን የአንድ ወር ኖቲስ ያስፈልጋል። አንድ ወር የግድ ማሳወቅና ከዛ በኋላ ነው ካንስል አድርጋችሁ የምትሄዱት። ይሄ የትኛውም ኢቭን እኔ ባለሁበት ዩናይትድ አረብ ኤምሬትም የሚያገለግል ህግ ነው። ሌላ እንግዲህ ስራ ለአሰሪው ራሱ የሚቀንሳችሁ ወይም ድርጅቱ ራሱ የሚቀንሳችሁ ከሆነ ለእናንተ ካሳ የመክፈል ግዴታ አለበት። ስራ የምትፈልጉበት እንግዲህ እንደ ሀገሩ ህግ ሊያይ ይችላል። የሶስት ወር ደሞዝ ሊሆን ይችላል። የመሳሰሉትን መክፈል አለበት። ሌላ ባዶ ወረቀት ላይ አትፈርሙ። ምክንያቱም ባዶ ወረቀት ላይ በእጅ አሻራ ሊሆን ይችላል ወይም ደግሞ በፊርማ ሊሆን ይችላል ከፈረማችሁ፣ ከዛ በኋላ አሰሪው የፈለገውን ነገር እዛ ነገር ላይ መሙላት ይችላል ማለት ነው። ሌላ ኮንትራት እንግዲህ ስራ ስትጀምሩ የግድ ኮንትራት መፈራረማችሁን መርሳት የለባችሁም። እንደዚሁም ደሞዝ በባንክ ብትቀበሉ ይመረጣል። ምክንያቱም ለምሳሌ የሰራችሁት አምስት ዓመት ቢሆን የአምስት ዓመት የመጨረሻ የአገልግሎት ክፍያ ስትጠይቁ ሰውየው ይሄን ያህል አይደለም ቤዚኩ ወይም ይሄ ነው ምናምን ብሎ ሊሸውድና ትንሽ ገንዘብ ከፍሏችሁ ሊሄድ ይችላል። ነገር ግን ባንክ ስቴትመንት ወይም በባንክ ኮድ የምትቀበሉት ግን ፕሩቭ አላችሁ ማለት ነው። ሌላው እንግዲህ ደሞዝ በእጅ ለምትቀበሉ ደግሞ እናንተም ይጠቅመኛል የምትሉትን መረጃዎች ማስቀረት ይኖርባችኋል፣ እንደ ፔሮል የመሳሰሉትን ነገሮች። ምክንያቱም ዛሬ ሰላም ነው ማለት ነገ ጠዋት አትጣሉም ወይም አለመግባባት አይፈጠርም ማለት አይደለም። ስለዚህ መረጃ መያዛችሁን አትርሱ። ውዴቱም ቲዩብ ቤተሰቦች በሳውዲ አረቢያ የምትገኙ ይሄ መረጃ እንግዲህ በሳውዲ የሚገኘው ቆንጽላ ጽህፈት ቤት ያወጣው ነው። ነገር ግን ለሁሉም ሀገራት ላላችሁ የሚያገለግል መረጃ ነው። ሌላውና ቀጣዩ መረጃ በዩናይትድ አረብ ኤምሬት ለምትገኙ ውዴቱም ቲዩብ ቤተሰቦች ከሶስት ቀን በፊት የወጣ አዲስ ህግ ወይም አዋጅ በሉት አለ። ይኸውም እንግዲህ ቪዛ ለማሳደስ በተለይ በአቡዳቢ ለምትገኙ ቪዛ ለማሳደስ ሜዲካል ለመስጠት በምትሄዱበት ሰዓት 72 ሰዓት ያልበለጠው የኮሮና ቴስት ያደረጋችሁበት ወይም ፒሲአር ሪዛልት ይፈልጋሉ ማለት ነው። ስለዚህ ከካምፓኒ ኦፍ ወስዳችሁ እንደዚሁም ደግሞ በቤት ውስጥ ለምትሰሩም ውዴትም ቤተሰቦች ከማዳማችሁ ጋር ተያይዛችሁ በምትሄዱበት ሰዓት እንደ በፊቱ ዝም ብላችሁ ሄዳችሁ እንዳትንገላቱ ነው ይህንን መረጃ ወደ እናንተ ማድረሳችሁ። እንግዲህ በፊት ከሶስት ቀን በፊት ነው እንዳልኳችሁ ይህ ህግ ወይም ይህ አዋጅ ወጣው። ከዚህ በፊት ኖርማል ነው። በማንኛውም ሰዓት እንግዲህ ሄዳችሁ ብራችሁን ከፍላችሁ ትመረመራላችሁ። የተለያዩ በየሁለት ዓመቱ እንግዲህ ሜዲካል ይሰጣል እንደምታውቁት። አሁን ግን ሜዲካል ለመስጠት በምትሄዱበት ሰዓት 72 ሰዓት ያልበለጠው የኮሮና ፒሲአር የወሰዳችሁበት ሪዛልት ያስፈልጋችኋል። ስለዚህ ይህንን ታሳቢ በማድረግ ኦፍ ወስዳችሁ ከካምፓኒ የምትሄዱ ከሆነ
ቀድሚያ ይሄንን ምርመራ ማድረግ ይኖርባችኋል። እንደዚሁ ማዳም ቤትም ያላችሁ እንግዲህ ሜዲካላችሁን ሪኒው ቪዛችሁን ሪኒው ለማድረግ ለሜዲካል ለመስጠት ስትሄዱ ስፔሻሊ በተለይ በተለይ አቡዳቢ ያላችሁ ቀድማችሁ እንግዲህ 72 ሰዓት ያልበለጠው ለምሳሌ አሁን ዛሬ ሐሙስ ነው ሐሙስ ቅዳሜ ከሆነ መስጠት የምትፈልጉት ሜዲካሉን ስለዚህ ለምሳሌ ዛሬ ተሰጣላችሁ ነገ ሪዛልቱን ተቀበላላችሁ ዛሬ ምርመራ ብታደርጉ የኮሮና ነገ ሄዳችሁ ሪዛልታችሁን ተቀበሉና ቅዳሜ ሄዳችሁ እንትን ታረጋላችሁ ማለት ነው ምርመራችሁን ታረጋላችሁ ስለዚህ እንዳትንገላቱ ነው ይሄንን መረጃ ወደናንተ ማድረሰው ወደቱም ትብብሶች ሌላው እንግዲህ አልሆሰን አፕ ሁላችሁ ሞባይላችሁ ላይ ያስፈልጋል አንዳንድ ሞሎች ሁሉም አይደለም አንዳንድ ሞሎች አንዳንድ ሆቴሎች አልሆሰን አፕ ቼክ ያደርጋሉ ሪዛልት ይወሰዳችሁበትን እንደዚሁም ደግሞ ከለሮቹን እንግዲህ በአሁኑ ሰዓት ግሪን ሬድ ብራውን የመሳሰሉ ከለሮች አሉ እንደዛ የሚለዩበት ነው እንግዲህ ያንን አፕ አይተው ማለት ነው ኮሮና ክትባት ወስዳችሁ በተደጋጋሚ ምርመራ የምታደርጉ ከሆነና ኖርማል ከሆናችሁ ግሪን ነው የሚሆነው ስለዚህ ብዙ ቦታዎች መግባት ትችላላችሁ እንግዲህ አሁን እየለዩ ነው ማለት ነው በሁሉም ቦታ አይደለም እንዳልኳችሁ ነገር ግን በርካታ ቦታዎች እንደዚህ አይነት ነገር ጀምሯል የመንግስት ሙሉ ለሙሉ መግባት አትችሉም ያለ አፑ እንደዚሁም ደግሞ ማሳየት አለባችሁ ማለት ነው በተደጋጋሚ የወሰዳችሁበትና ግሪን መሆን ይጠበቅባችኋል የተለያዩ ቦታዎች ትልልቅ ሰዎችን ለማግኘት እንደዚህ እንቅስቃሴ በተለይ እንደ ፒአርኦ የመሳሰሉ ስራዎችን የምትሰሩ በጣም ያስፈልጋችኋል ነገር ግን ከቤት በማትወጡ ማዳም ቤት የምትሰሩ የመሳሰሉት እንግዲህ ያው ካሰሪዎቻችሁ ጋር መነጋገር ይችላልላችሁ እነሱ በሚያደርጉት መሰረት ነገር ግን በአሁኑ ሰዓት እንግዲህ ብዙ ቦታዎች በጣም በጣም አስፈላጊ አፕ ሆኗል ማለት ነው ኮሮና ክትባት የወሰዳችሁበት መረጃ እንደዚሁም ደግሞ ምርመራ ያደረጋችሁበት በሙሉ ዛው ስለሚኖር ብዙ ቦታዎች እንግዲህ ይጠይቃሉ ያያሉ ማለት ነው ያንን ስለዚህ ጥንቃቄ አድርጉ ወደ ኢትዮጵያ ቤተሰቦች የዛሬ መረጃዎች እነዚህ ናቸው በሳውዲም በዩኤኢም ለምትገኙ ጥያቄ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ የመረጃ እንግዲህ ለሌሎች እንዲደርስ ላይክ ሼር ማድረጋችሁን አትርሱ አመሰግናለሁ